ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ በዚህ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ በተሰኘው የዩቲዩብ ቻናሌ ከ9ኛ ክፍል ጀምሮ እስከ ፖስት ግራጁዌት ድረስ የኢኮኖሚክስ ኮርሶችን ተማሪዎችን ማግዝበት ቻናል ነው። እንግዲህ ዛሬም የ9ኛ ክፍል ኢኮኖሚክስ በአማረኛ እና በእንግሊዝኛ የመጀመሪያው ቻፕተር ዩኒት 1 ኢንትሮዳክሽን ቱ ኢኮኖሚክስ ፓርት 2 ይዤ መጥቻለሁ ማለት ነው። እንግዲህ ፓርት 1 ቪዲዮን ያላያችሁ ከዚህ ቪዲዮ ስር ዲስክሪፕሽን ላይ ያስቀምጥላችኋለሁ ማለት ነው። ከዛ በፊት ግን ያው እናንተን ደግሞ መጠየቅ እንፈልገው ነገር አለ። እኔ ካለኝ ሰዓት ላይ የተወሰነውን ቀንሼ እነዚህን ቪዲዮ ይሰራላችኋለሁ። እናንተ ደግሞ እነዚህን ቪዲዮዎች የምታዩት በዋይፋይ ከሆነ በዋናነት VPN እንድታበሩ ወይ ደግሞ ሳይፎን እንድታበሩ ጠይቃችኋለሁ ማለት ነው። እነዚህ ነገሮች ማብራታችሁ ዋይፋይ የምትጠቀሙ ከሆነ ከናንተ ላይ ምንም አይነት ጉዳት አያመጣም። ነገር ግን ቻናሉን ይደግፋል። ይሄ ደግሞ ቻናሉ የሚያስፈልጉትን ማቴሪያሎች ለማሟላት ይጠቅመዋል ማለት ነው። ጉድ እንግዲህ ከዚህ በተጨማሪ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የዩቲዩብ ቻናል ነው። ሰብስክራይብ አድርጉት። በተከታታይ ቪዲዮዎች ታገኛላችሁ። ኢኮኖሚ ነክ ብቻ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የቴሌግራም ቻናላችን ነው። ማቴሪያል መልቀቅ የምንጀምር ነው የሚሆነው። እንግዲህ ቻናሉን ጆይን የምታደርጉ ተማሪዎችን ቁጥር አይተን ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የፌስቡክ ፔጅ ነው፣ ስለ ኢኮኖሚ ብቻ የምናወራበት። እንዲሁም ኢኮኖሚክስ በሀብታሙ የቲክቶክ አካውንትም አለኝ ማለት ነው። ስለዚህ እነዚህንም ፎሎ እንድታደርጉ ጠይቃችኋለሁ። በጣም አመሰግናለሁ። ወደ ዛሬው ክላስ እንሄዳለን። ሜተድስ ኤንድ አፕሮች ኦፍ ስታዲንግ ኢኮኖሚክስ። እንግዲህ ዛሬ የምናየው ይሄንን ነው እና ይሄን ቻፕተር እንጨርሳለን በዛሬው ክላስ። at the end of this section students will be able to explain the methods of studying economics. so ኢኮኖሚክስን የምናጠናባቸውን ሜቶዶች እናያለን ማለት ነው። ከዚህ በተጨማሪ ደግሞ አፕሮቾቹንም እናያለን። distinguish between positive and normative economics። ስለዚህ እነዚህ ነገሮች የምናይ ነው የሚሆነው ማለት ነው። so ከመጀመሪያው ጀምር methods of studying economics ልክ እንደ ማንኛውም ሳብጀክት ልክ እንደ ማንኛውም ሳይንስ ኢኮኖሚክስም የራሱ የሆነ ቲዮሪ ያስፈልገዋል ማለት ነው። so the fundamental objective of economics like any science is the establishment of valid generalizations about certain aspects of human behavior and these generalizations are known as theory። ስለዚህ ኢኮኖሚክስ ልክ እንደ ማንኛውም ሳይንስ ቫሊድ የሆነ ጀነራላይዜሽኖችን እንዲኖር ያስፈልገዋል about certain aspect of human behavior mainly in relation to the economic activities, right? ያስፈልገዋል ማለት ነው። ስለዚህ ያ ደግሞ ቲዮሪ ነው የሚባለው። ቲዮሪ ማለት ደግሞ is a simplified pictures of reality ነው, right? so ቲዮሪ ስንል simplified version, right? የጋህዱ ዓለም ነጸብራቅ ነው ማለት ነው, right? that is the meaning of theory። ስለዚህ ልክ እንደ ማንኛውም ሳይንስ ኢኮኖሚክስም የራሱ ቲዮሪ እንዲኖረው ይፈልጋል ወይ ደግሞ ቲዮሪ ያስፈልገዋል። ያንን ቲዮሪ ደግሞ ለመስራት የግድ ሎጂካል ሪዝኒንግ መጠቀም አለብን ማለት ነው። so economic theory provide the basis for economic analysis which uses logical reasoning። ስለዚህ ኢኮኖሚክ ቲዮሪ ያስፈልገናል። ኢኮኖሚክ ቲዮሪውን ካገኘን በኋላ ደግሞ ኢኮኖሚክ ቲዮሪ ላይ ቤዝ አድርገን ኢኮኖሚክ አናሊሲስ እንሰራለን። ዳታ ሰብስበን የተለያዩ ኢኮኖሚክ አናሊሲሶችን እንሰራለን። ግን ያንን ለማድረግ በመጀመሪያ ሎጂካል ሪዝኒንግ መጠቀም ይኖርብናል ማለት ነው። so there are two methods of logical reasoning namely deductive and inductive። ስለዚህ ቲዮሪ ወይ ደግሞ ጀነራላይዜሽን ለማምጣት የግድ ቲዮሪ ያስፈልገናል። ቲዮሪውን ደግሞ ዲቨሎፕ ለማድረግ የግድ ሎጂካል ሪዝኒንግ እንጠቀማለን ቫሊድ እንዲሆንልን ማለት ነው። ስለዚህ ሁለት አይነት መንገዶች አሉ ለዚህ ዲዳክቲቭ እና ኢንዳክቲቭ ሜተድስ አለን ማለት ነው። ስለዚህ ከመጀመሪያው እንጀምር ከዲዳክቲቭ ሜተድ። so the deductive method process from general to particular። ስለዚህ ከጀነራል ወደ ፓርቲኩላር ነው የሚሄደው ማለት ነው። ኢንዳክቲቭ ደግሞ የዚህ ተቃራኒ ነው from particular to general ነው ማለት ነው። so the deductive methods involves reasoning from certain principles to the analysis of specific factors. In effect it enables one to arrive at a particular conclusion starting from general statement። ስለዚህ ከሆነ ጀነራል ስቴትመንት ተነስቶ right ጀነራል የተቀመጠ አስቀድሞ የተቀመጠ ቲዮሪ ላይ አስቀድሞ የተቀመጠ ጀነራል ስቴትመንት ላይ ተነስተን ያንን ነገር ፓርቲኩላር ስፔሲፊክ የሆነ ነገር ላይ አፕላይ ስናደርገው ዲዳክቲቭ ሜተድ እንለዋለን ማለት ነው። so the conclusions are then verified against the observed facts, right? observed የሆነ ስፔሲፊክ ፋክት አለን፣ ጀነራል ቲዮሪ ደግሞ አለን። ስለዚህ ቲዮሪውን observed ፋክቱ ላይ ነው ማለት ነው ቼክ የምናደርገው። so example እንደ ምሳሌ ለመጥቀስ ያህል man is mortal, right? አበበ is a man therefore አበበ is mortal። አሁን ጀነራል ትሩዝ አለ ማን ኢዝ ሞርታል የሰው ልጅ ሟች ነው። ከዛ ምን አለን አበበ ኢዝ ማን ስፔሲፊክ ነው። እንግዲህ አበበ የሚባል ሰውዬ ያው ሰው ነው። ስለዚህ አበበ ምንድነው ማለት ነው ሟች ነው ማለት ነው። ምክንያቱም ሰው ሟች ነው፣ አበበ ደግሞ ሰው ነው። ስለዚህ አበበ ሟች ነው ማለት ነው። ይሄ መጽሐፋችሁ ላይ ያለ ኤግዛምፕል ነው። እኔ ደግሞ አንድ ልጨምርላችሁ አንድ ኤግዛምፕል ልጨምርላችሁ
chickens are birds, right? ስለዚህ ሁሉም ዶሮዎች ወፎች ናቸው የመጀመሪያ ስቴትመንት ነው። all birds lay eggs, right? ሁሉም ወፎች ደግሞ እንቁላል ይጥላሉ። therefore chicken lay eggs። እንደዚህ አይነት አርጊውመንቶች ሲሆኑ ዲዳክቲቭ ናቸው ማለት ነው። chickens are birds ዶሮዎች ወፍ ናቸው። all birds lay eggs ወፎች ደግሞ እንቁላል ይጥላሉ። ስለዚህ ዶሮዎች እንቁላል ይጥላሉ። ስለዚህ በደም ዘርዘር ለማድረግ ያህል another way of thinking of it is that if something is true of general classes ለምሳሌ chickens are birds የሚለው ዶሮዎች እንዳለ ወፎች ናቸው የሚለው እንግዲህ ወፎች ጀነራል ነው ማለት right? chicken ደግሞ የሆነ ስፔሲፊክ ክላስ ነው ማለት ነው። ከወፎች ዝርያ አንዷ ናት ማለት ነው right? then it is true of the members of the class, right? so ለጀነራል ትሩ ከሆነ ለሜምበር ኦፍ ክላሱም ትሩ ነው ማለት ነው። ስለዚህ ወፎች እንቁላል ይጥላሉ ካልን ከወፎች ውስጥ አንዱ ዶሮዎች ናቸው። ስለዚህ ዶሮዎችም እንቁላል ይጥላሉ ማለት ነው። ሶ እንደዛ ሲሆን ዲዳክቲቭ ሜተድ ነው ወይ ደግሞ የመጀመሪያውን ማን ኢዝ ሞርታል አበበ ኢዝ ማን therefore አበበ ኢዝ ሞርታል እንደተባለው ማለት ነው። ሁለተኛው ኢንዳክቲቭ ሜተድ ነው right? ኢንዳክቲቭ ሜተድ ደግሞ ቅድም ከጀነራል ቱ ፓርቲኩላር ነው። አሁን ደግሞ from particular to general ነው ማለት ነው right? so the inductive method is a process of reasoning from part to the whole, right? from part to the whole, and this means it involves reasoning from particular to general or from individual to general ማለት ነው። so the inductive method develops economic theories on the basis of observation and experiments። የተለያዩ ዳታ ተሰበስባላችሁ፣ የተለያዩ ነገሮችን ኤክስፐሪመንት ታደርጋላችሁ። እነዛ ስፔሲፊክ ፋክቶች ላይ ቤዝ ሆናችሁ ጀነራል ስቴትመንት ጀነራል ቲዮሪ ዲቨሎፕ ታደርጋላችሁ ማለት ነው። so in this method comprehensive data about the prevailing economic conditions is collected, then an attempt is made to arrive at a hypothesis based on the observations and the collected data። ለምሳሌ የእንጀራ ዋጋ ሲጨምር የእንጀራ ዲማንድ ይቀንሳል አንድ ፋክት። የዳቦ ዋጋ ሲጨምር የዳቦ ዲማንድ ይቀንሳል ሁለት ፋክት። የጫማ ዋጋ ሲጨምር የጫማ ዲማንድ ይቀንሳል ሶስት ፋክት። ስፔሲፊክ ፋክቶች ናቸው። ስለዚህ ዋጋ ሲጨምር ዲማንድ ይቀንሳል ካልን አንድ ቲዮሪ ካወጣን ይሄ ኢንዳክቲቭ ነው ማለት ነው። የተለያዩ ስፔሲፊክ ፋክቶች ላይ ቤዝ አድርገን ጀነራል ስቴትመንት ማውጣት right? ኢንዳክቲቭ ይባላል ማለት ነው። ኤግዛምፕል ለመስጠት ያህል ከመጽሐፋቸው የተወሰደ ነው። during the harvest period one may observe that the price of grain decreases። harvest period ያው መኸር ታይም ነው ይባላል። በመኸር ወቅት right? የእህል ዋጋ ይቀንሳል። this may be associated with an increase in the supply of grain at the time of the year, right? ስለዚህ በመኸር ታይም ምርት እንግዲህ ወደ ገበያ ተመርቶ ወደ ገበያ የሚቀርብበት ወቅት ስለሆነ ብዙ ሰፕላይ ስላለ ሊሆን ይችላል ዋጋ ይቀንሰው። so from these observations a generalization can be made keeping other factor constant, right? keeping other factor constant an increase in supply leads to a falling price። ስለዚህ በመኸር ወቅት አለ የመጀመሪያው ስቴትመንት እዚህ ጋር የእህል ዋጋ ይቀንሳል። ለዚህ ደግሞ ምክንያቱ በመኸር ወቅት ሰፕላይ ስለሚጨምር ነው። ስለዚህ ሰፕላይ ሲጨምር የእህል ዋጋ ይቀንሳል። ጀነራል ስቴትመንት ነው ማለት from specific fact to general statement ማለት ነው። እኔ ደግሞ አንድ ልጨምርላችሁ አንድ ኤግዛምፕል መጽሐፋችሁ ላይ የለ every time you eat peanuts you start to cough, right? ሁሉ ጊዜ ኦቾሎኒ ወይ ደግሞ ሎዝ ስትበሉ ያስላችኋል። ዛሬ ስትበሉ ነገም ስትበሉ ተነገ ወዲያም ስትበሉ በተለያየ ቀን ኦቾሎኒ ስትበሉ ያስላችኋል። ስፔሲፊክ ፋክቶች አሉ ማለት ነው በየቀኑ። ስለዚህ ምን ኮልኩል እንዲያደርጋለን you are allergic to peanut። ስለዚህ እናንተ ሎዝ ስትበሉ ሚነሳባችሁ አለርጂክ ያለ ማለት ነው right? so እንደዚህ ሲሆን ኢንዳክቲቭ እንለዋለን ማለት ነው። ኢንዳክቲቭ ሪዝኒንግ እንለዋለን ማለት ነው። so note that the deductive and inductive methods are complementary, that is one supports the other። ልክ ማይክሮ እና ማክሮ እንዳልነው እዚህ ጋር ዲዳክቲቭ እና ኢንዳክቲቭም ኮምፕሊመንተሪ ናቸው። ጆይንትሊ ነው የምንጠቀማቸው። በተለይ ሪሰርች ላይ ሁለቱም ያስፈልጉናል፣ ሁለቱንም እንጠቀማቸዋለን ማለት ነው። መጀመሪያ ላይ ሃይፖቴሲስ ድሮ ለማድረግ የግድ ቲዮሪ ያስፈልጋቸዋል፣ አስቀድሞ የተቀመጠ ቲዮሪ ያስፈልጋቸዋል። ስለዚህ ዲዳክቲቭ ነው። በኋላ ላይ ደግሞ ዳታ ሰብስባችሁ እንደገና ደግሞ ወደ ኋላ ስትመለሱ ደግሞ ኢንዳክቲቭ ነው ማለት ነው። so induction generates general conclusion from specific instances, whereas deduction generates knowledge of specific instances from general knowledge ማለት ነው right? so ከፓርቲኩላር to general እና from general to
ፓርቲኩላር ማለት ነው ስለዚህ ኢንዳክቲቭ እና ዲዳክቲቭ ሜተድስ ኦፍ ሎጂካል ሪዝኒንግ እነዚህ ሎጂካል ሪዝኒንጎች ለምሮ የሚያስፈልጉት ቲዮሪ ይዞ ለማምጣት ነው ማለት ስለዚህ ኢኮኖሚክስ ቲዮሪ ስለሚያስፈልገው እንደማንኛውም ሳይንስ ያንን ቲዮሪ ደግሞ በሎጂካል ሪዝኒንግ ስለሚያመጣ ሁለቱም መንገዶች ይጠቀማል ኢንዳክቲቭ እና ዲዳክቲቭ ማለት ነው አሁን ደግሞ ስለ አፕሮች ኦፍ ስታዲንግ ኢኮኖሚክስ ነው ስለ ሜተድስ አየን ኢንዳክቲቭ እና ዲዳክቲቭ አሁን ደግሞ ስለ approach of studying economics. So economics can be analyzed from 2 point of views, right? Positive economics and normative economics. እነዚህ approach ናቸው. Positive economics አለ, normative economics አለ ማለት ነው. So positive economics is like a science that deals with knowledge and facts. So positive economics ምንለው ሳይንስ ነው. ስለዚህ ሞር ፎከስ የሚያደርገው ዕውቀት ላይ ኖሌጅ ላይ እና ፋክት ላይ እውነታ ላይ ነው ማለት ነው while normative economics entails value judgment in applying the knowledge to solve problems normative economics ደግሞ ያለን ዕውቀት ራይት ችግሮችን ለመፍታት አፕላይ ስናደርገውና ሪኮሜንዴሽን ሲኖር እንደዚህ ቢሆን እንደዚህ ቢደረግ ወይ ደግሞ value judgment ሲኖር ይሄ ጥሩ ነው ይሄ መጥፎ ነው ይሄ የተሻለ ነው ይሄ የከፋ ነው ምን ልከሆነ value judgment ካለ ኦፒኒየን ካለበት የግለሰብ አስተያየት የሚታከልበት ከሆነ ደግሞ ኖርማቲቭ ኢኮኖሚክስ እንለዋለን ማለት ነው so positive economics is concerned with the analysis of factors and attempt to describe the world as is ወይ ደግሞ ማለት ይቻላል positive economics will depict will present will uncover the factors እውነታውን መግለጥ እውነታውን ማሳየት እውነታውን ፕሬዘንት ማድረግ ነው የምን የፖዚቲቭ ኢኮኖሚክስ ስራ it tries to answer the question what is what was and what will be right ምንድነው ምን ነበር እና ምን ይሆናል እንደዚህ ነው እንደዛ ነው እንደዚህ ነው ብለን ነው ምን መልሰው ማለት ነው ሌላ አዲሽናል ነገር የለውም መጥፎ ነው ጥሩ ነው እንደዚህ ቢሆን እንደዛ ባይሆን እንደዚህ ቢደረግ አንልም ፖዚቲቭ ኢኮኖሚክስ ላይ ፋክቱን ብቻ ማቅረብ ነው ማለት ነው what is what was and what will be so in doing it does not judge a system as good or bad better or worse ስለዚህ ጥሩ ነው መጥፎ ነው አንልም የተሻለ ነው የከፋ ነው አንልም ማለት ነው ፖዚቲቭ ኢኮኖሚክስ ላይ ፋክቱን ብቻ ፕሬዘንት ማድረግ ነው ማለት ነው እኛ ስራ እነዚህ ኤግዛምፕሎች አሉ the number of secondary school in Ethiopia is increasing ኢትዮጵያ ውስጥ ያሉ secondary schools እየጨመሩ ነው እውነት ነው በቃ ፋክት ነው እየጨመሩ ነው the current inflation rate in Ethiopia is 29.3% ኢትዮጵያ ውስጥ ያለው በአሁኑ ሰዓት ያለው የኑሮ ውድነት 29.3% ነው ኢንፍሌሽን ሌቭሉ ያው እናንተ መጽሐፍ ላይ 12 ይላል just እንደ ኤግዛምፕል ስለሆነ እኔ ደግሞ ትክክለኛውን ቁጥር ልጥቀም ብዬ ነው 29.3% ነው ማለት so both of the above statements are known as positive statements because in the above statements we are able to present the facts right to depict the facts to uncover the facts እንደዛ ስለሆነ positive statement ናቸው ማለት ነው and these statements are concerned with real facts and information right so positive economics ላይ more concern የምናደርገው real facts ላይ እውነታዎች ላይ እና ኢንፎርሜሽኖች ላይ ማለት ነው any disagreement on positive statement can be cleaned up by with reference to facts right ስለዚህ ለምሳሌ እናንተ መጽሐፍ ላይ the current inflation rate in Ethiopia is 12% ይላል እኔ ደግሞ እዚህ ጋር የጻፍኩላችሁ the current inflation rate in Ethiopia is 29.3% ይላል ስለዚህ አሁን ምን አለ ማለት ነው ዲስአግሪመንት አለ ማለት right እኔ የጻፍኩላችሁ 29.3 ይላል መጽሐፋችሁ ላይ ያለው 12 ይላል ስለዚህ በሁለቱ ፖዚቲቭ ስቴትመንቶች መካከል ዲስአግሪመንት አለ ስለዚህ እናንተ ምን ታደርጋላችሁ just ጎግል ላይ 2023 ላይ ኢትዮጵያ ውስጥ የነበረው ኢንፍሌሽን ምን ያህል ነው ወይ ደግሞ 2015 በኢትዮጵያ ካሌንደር መጨረሻ ላይ ኦቨርኦል ኢንፍሌሽን ኢትዮጵያ ስንት ነበር ብላችሁ ጎግል ብታረጉ ትክክለኛውን ቁጥር ታውቃላችሁ right so any disagreement on positive statement can be cleaned up with reference to what facts ፋክቱን ቼክ በማድረግ መመለስ ይቻላል ማለት ነው good normative economics is concerned with the questions such as what the economy ought to be what the economy should be normative economics ላይ ደግሞ ስንመጣ ምን መሆን አለበት ምን ቢደረግ ይሻላል right so ሰዎች ወይ ደግሞ ተቋማት ያላቸውን ዕውቀት ተጠቅመው ሰጀሽን ሪኮሜንዴሽን ፕሪስክሪፕሽን ሲያዙ ማለት ነው እንደዚህ ቢደረግ እንደዚህ ቢሆን ይሄ ቢደረግ ኖሮ ሲሉ እና ቫልዩ ጀጅመንት ሲኖር መጥፎ ነው ጥሩ ነው ሲባል ኖርማቲቭ ኢኮኖሚክስ ነው ማለት ነው ወይ ደግሞ ኖርማቲቭ ስቴትመንት ነው so it evaluates the result of alternative outcomes based on one's value judgment about what is good and what is bad in this case since normative economics is loaded with value judgments what is good for an individual may not be good for another right so value judgment አለው ይሄ ጥሩ ነው ይሄ መጥፎ ነው የሚል ነገር አለው ኦፒኒየን አለው የሰዎች እይታ ምልከታ አለው ስለዚህ
ለአንደኛው ሰውዬ ጥሩ ይሆናል ሌላኛው ሰውዬ ጥሩ ላይሆን ይችላል ለምሳሌ ካልተሳሳኩኝ ኢትዮጵያ ውስጥ 107 ወይ 108 የፖለቲካ ፓርቲዎች አሉ ሁሉም እንግዲህ ዋና ዓላማቸው ሀገሪቷን ማሳደግ ነው ሊሆን ይችላል ግን ሁሉም በዚህ መንገድ ነው የምታርገው በዛ መንገድ ነው የምታርገው ሚል ክርክር አላቸው መንገዱ ላይ ይለያያሉ ማለት ነው ለምን ያላቸው እይታ ስለሚለያይ ኦፒኒየናቸው ስለሚለያይ ሳብጀክቲቭ ስለሆነ እይታ ራይት ስለሚለያይ ማለት ነው ስለዚህ ለአንደኛው ጥሩ የሆነው ለሌላኛው ጥሩ ላይሆን ይችላል ማለት ነው ቫልዩ ጀጅመንት ስላለ ኦፒኒየን ስላለ ማለት ነው good so normative analysis is a matter of opinion that cannot be proved or disproved with reference to facts ልክ ለምሳሌ ቅድም ኢንፍሌሽን ኢትዮጵያ ውስጥ 12% ይላል የእናንተ መጽሐፍ እኔ ደግሞ ያቀረብኩላችሁ ደግሞ 29.3 ይላል ስለዚህ ሁለቱ ይለያያሉ ምን ታረጋላችሁ እናንተ ፋክቱን ቼክ ታረጋላችሁ ኖርማቲቭ ኢኮኖሚክስ ላይ ግን እንደዛ የለም ፕሩፍ እና ዲስፕሩፍ ማድረግ አይቻልም right so as a result any disagreement on normative statement can be resolved through voting ለዚህ ነው ፖለቲካል ፓርቲዎችን ፕሩፍ እና ዲስፕሩፍ ማድረግ ስለማንችል ምን መርጣቸው እንዴት ነው ማለት ነው ቮት በማድረግ ነው ማለት ነው ምክንያቱም የሁሉም እይታ የሁሉም ፍላጎት ስለሚለያይ ማለት ነው ስለዚህ ያ ኖርማቲቭ ኢኮኖሚክስ ስለዚህ አፕሮቾቹ ሁለት ናቸው ማለት ነው ኖርማቲቭ እና ፖዚቲቭ ሜቶዶቹም ሁለት ናቸው ኢንዳክቲቭ እና ዲዳክቲቭ ማለት ነው so example ለመስጠት ያህል ስለ ኖርማቲቭ the government should introduce school feeding programs in all schools right መንግስት የትምህርት ቤት ምገባን በሁሉም ትምህርት ቤቶች ማስፋፋት አለበት right አሁን should የሚላል ሪኮሜንዴሽን ነው ማለት ነው right ሁለተኛ ላይ መጨመር the government should be there should be government intervention in the economy whenever necessary መንግስት ኢኮኖሚው ችግር በሚገጥመው ሰዓት ባስፈለገበት ሰዓት ጣልቃ መግባት አለበት በተለያዩ ፖሊሲዎች should be ነው there should be a government intervention in the economy whenever necessary የመንግስት ጣልቃ ገብነት ባስፈለገበት ሰዓት መንግስት ጣልቃ ገብቶ ኢኮኖሚው ማረጋጋት አለበት ልልን ይችላል ሶ ሪኮመንድ ያደርግን ነው ሰጀስት ያደርግን ነው ማለት እነዚህ ሁለቱ እንግዲህ እናንተ ላይ ያሉ ናቸው እንደ ተጨማሪ ሁለትን ይጨምር ያለው women should earn the same salary as men ለሴቶች ከወንዶች እኩል ክፍያ ማግኘት አለባቸው should ሚላላ ሪኮሜንዴሽን ነው ማለት right the government should provide basic health care to all citizens መንግስት ለሁሉም ዜጋ ቤዚክ የሚባለው መሰረታዊ የሆኑ የጤና አገልግሎቶችን መስጠት አለበት ሪኮሜንዴሽን ነው ማለት ነው እንደዚህ ሲሆን ኖርማቲቭ ኢኮኖሚክስ ነው እያወራ ያለ ነው ስለ ፋክት አይደለም right ሪኮሜንዴሽን ሰጀሽን ፕሪስክሪፕሽን ነው ማለት ነው ሶ ይሄ ኖርማቲቭ ኢኮኖሚክስ ይባላል ማለት ነው good ሌላኛው ፓርት የመጨረሻው ፓርት ስለ ዲሲዥን ሜኪንግ ዩኒት ነው እዚህ ቻፕተር ላይ ስለ ዲሲዥን ሜኪንግ ዩኒት ነው ስለዚህ ክሎዝድ ኢኮኖሚ ላይ 3 ዲሲዥን ሜኪንግ ዩኒቶች አሉ የመጀመሪያው ሃውስሆልድ ነው ሁለተኛው ቢዝነስ ፈርም ነው ሶስተኛው ደግሞ ገቨርንመንት ነው እስኪ መጻፋችሁን ያነበብን an economy is divided into different sections and these sections are sometimes known as decision making unit of the economy right ስለዚህ ኢኮኖሚ በተለያየ ሴክሽን ዲቫይድ ይደረጋል እነዚህ ደግሞ በዋናነት decision making based on decision making unit ነው ማለት ነው ስለዚህ customarily they are described as economic agent እንላቸዋለን ወይ ደግሞ decision making unit እንላቸዋለን so economic agent ብትሏቸው decision making unit ብትሏቸው ትርጉሙ ዘሴም ነው ማለት ነው so the basic decision making unit of an economy are households ቤተሰብ ምንለው ማለት ነው አንድ ግለሰብ ሊሆን ይችላል ወይ ደግሞ a group of people who live under the same shelter ሊሆን ይችላል 5-6 ሊሆኑ ይችላሉ family household ቤተሰብ family የሚለው እንኳን ቀጥታ ላይ ተካው ይችላል household የሚለው ነው ዘል ሁለተኛው ቢዝነስ ፈርምስ ነው ቢዝነስ ፈርምስ የንግድ ድርጅቶች የንግድ ተቋማት right አንዳንዴ ፕሮዲዩሰርስ ሊባልም ይችላል ሶስተኛው ደግሞ ገቨርንመንት መንግስት ማለት ነው እነዚህ ሶስቱ ዲሲዥን ሜኪንግ ዩኒቶች ወይ ደግሞ ኢኮኖሚክ ኤጀንት እንላቸዋለን ማለት ነው ሶ ማንኛውም አይነት ውሳኔዎች በእነዚህ ነው የሚወሰነው ወይ በሃውስሆልድ ነው ወይ በቢዝነስ ፈርም ነው ወይ በገቨርንመንት ነው ወይ ደግሞ ጆይንትሊ ነው ማለት ነው ሶ we discuss each of these decision making units of an economy as follows እንደሚከተለው እናቀርባለን የመጀመሪያው household ነው right households are the chief owners of factors of production which encompasses land labor capital and entrepreneurship right so household ስንል ዋና የፋክተርስ ኦፍ ፕሮዳክሽን ምርትን ለማምረት የሚያስፈልጉ ግብአቶችን ኦን የሚያደርግ right ባለቤት የሆነ ነው ማለት ነው ማን household ምን ይዛል land ይዛል መሬትን ይዛል right labor ይዛል ጉልበትን physical as well as mental affairs of an individual ጉልበት ሊሆን ይችላል ወይ ደግሞ የጭንቅላት ስራም ሊሆን ይችላል capital and entrepreneurship ability ይዛል ማለት ነው so they say the service of these factors
terms are factor services to the producers and in turn receive their income in the form of rent, wage, interest and profit. ለምሳሌ household መሬቱን ሲያከራይ ምን ያገኛል? ሬንት ያገኛል፣ ኪራይ። household ጉልበቱን ሸጥ ሌበር ምን ያገኛል? ዌጅ ክፍያ ያገኛል። household ያለውን ካፒታል ሲሰጥ ደግሞ ምን ያገኛል? ኢንትረስት ያገኛል። ለምሳሌ ባንክ ቤት ቢያስቀምጠው somebody else ይበደረዋል። ስለዚህ somebody else የተበደረው አካል ኢንቨስት ነው የሚያደርግበት። አበዳሪው እኛ ብራችንን ባንክ ቤት ያስቀመጥነው ደግሞ ወለድ እናገኛለን ማለት ነው። ስለዚህ ካፒታል ኢንትረስት አለ። የመጨረሻው ኢንተርፕረነርሺፕ ደግሞ ፕሮፊት አለ። ለምሳሌ አንድ ኢንተርፕረነር መሬት ተከራየ፣ ሰራተኛ ቀጠረ፣ ካፒታል ተበደረ እና ስራ ጀመረ። ለሰራተኛው ደሞዝ ይከፍላል፣ ለተከራየው መሬት ሬንት ይከፍላል፣ ለተበደረው ብድር ኢንተረስት ሬት ይከፍላል። ከዛ የሚቀረው ትርፍ ግን የሱ ነው። ሶ the reward for the entrepreneur is profit ነው ማለት ነው። ስለዚህ ፕሮፊት አለ ማለት ነው። ሶ ሃውስሆልድ ምን ያደርጋል ማለት ነው? ያለውን ፋክተርስ ኦፍ ፕሮዳክሽን ይሸጥና ሪተርን የተለያዩ አይነት ገቢዎች ያገኛል ማለት ነው። ከመሬት ሬንት ያገኛል ኪራይ፣ ከጉልበቱ ዌጅ ያገኛል፣ ከካፒታሉ ኢንተረስት ሬት ያገኛል። ኢንተርፕረነር ከሆነ ደግሞ ፕሮፊት ያገኛል ማለት ነው። ሶ they spend an enormous portions of their income on purchasing of goods and services. ከሚያገኙት ገቢ ላይ ደግሞ መልሰው ምን ያደርጋሉ? ጉድና ሰርቪስ ይገዛሉ ማለት ነው። ምክንያቱም the ultimate objective of the consumer is to maximize utility. የሃውስሆልዱ ultimate objective utility ማክሲማይዝ ማድረግ ነው። ዩቲሊቲውን ደግሞ ማክሲማይዝ የሚያደርገው የተለያዩ ኮሞዲቲዎችን ኮንሱም በማድረግ ነው፣ የተለያዩ ሰርቪሶችን ኮንሱም በማድረግ ነው ማለት ነው። ሶ ከሚያገኘው ሸጦ ከሚያገኘው ገቢ ላይ የተወሰነውን ፖርሽን ምን ያደርጋል? ኮንሱም ያደርጋል። የሚተርፈው ከሆነ ደግሞ ሴቭ ያደርጋል። ሶ they save part of their income and also pay taxes to the government of their income, right? ስለዚህ የተወሰነው ፓርት ኮንሱም ያደርጋል፣ የተወሰነው ፓርት ሴቭ ያደርጋል፣ የተወሰነው ፓርት ደግሞ ለመንግስት ግብር ይከፍላል ማለት ነው። ጉድ። ሁለተኛው ዲሲዥን ሜኪንግ ዩኒት ወይ ደግሞ ኢኮኖሚክ ኤጀንት ቢዝነስ ፈርም ነው። ሶ the ultimate objective of the business firm is to maximize profit ነው። ዋናው የቢዝነስ ፈርም አላማ፣ የንግድ ድርጅቶች አላማ፣ የአምራቾች አላማ ምንድነው? ትርፍን ማክሲማይዝ ማድረግ ነው። ለምሳሌ እናንተ በየሰፈራችሁ ያሉ ዳቦ ቤቶች ዳቦ በሌሊት ተነስተው የሚጋግሩት እናንተ እንዳይረባችሁ አይደለም። አላማቸው ምንድነው? ማትረፍ ነው። በተመሳይ ሃውስሆልድም እናንተም ዳቦ ቤቶቻችሁ ዳቦ የምትገዙት ባለ ዳቦ ቤቱ እንዳያድርበት እንዳይከስር አስባችሁለት አይደለም። የራሳችሁን ሳቲስፋክሽን ማክሲማይዝ ለማድረግ ነው ማለት ነው። ሶ እሱ መርዛት የለበትም። ሶ ኢን ኢኮኖሚክስ ዊ ዩዝ ዘ ተርም ቢዝነስ ፈርምስ ኤንድ ፕሮዲዩሰርስ ኦልተርናቲቭሊ። ስለዚህ የንግድ ድርጅቶችን ወይ ደግሞ አምራቾችን ኢንተርቼንጀብል ልንጠቀም እንችላለን። ሚኒንጉ ዘ ሴም ነው። ፈርምስ ሃየር ዘ ሰርቪስ ኦፍ ፋክተርስ ኦፍ ፕሮዳክሽን from householders to produce commodities that they sell to the householders and other firms and to the government or to the rest of the world or to other countries ማለት ነው። ፈርሞች ማምረት አለባቸው። አምርተው ነው ትርፍ የሚያገኙት። ለማምረት ደግሞ መሬት ያስፈልጋቸዋል፣ መሬት ይከራያሉ፣ ጉልበት ያስፈልጋቸዋል፣ ሰራተኛ ይቀጥራሉ፣ ካፒታል ያስፈልጋቸዋል፣ ካፒታል ይፈልጋሉ እና ኢንተርፕረነርሺፕ አቢሊቲ ያስፈልጋቸዋል። ሶ እነዚህ ነገሮች ከማን ነው የሚገዙት? ከሃውስሆልዱ ነው የሚገዙት ማለት ነው። ከዛስ እነዚህን ጥሬ ግብአቶች ወደ ምርት ወደ ፋክተርስ ኦፍ ፕሮዳክሽኖች ወደ ምርት ይቀይሩና ምርቱን ደግሞ መልሰው ለሃውስሆልድ ይሸጣሉ፣ ለሌሎች ካምፓኒዎች ይሸጣሉ፣ ለመንግስት ይሸጣሉ፣ ወደ ሌላ ሀገር ኤክስፖርት ሊያደርጉ ይችላሉ ማለት ነው። ሶ firms are the principal buyers of factors of production and they are the leading producers of commodities. ስለዚህ ፈርሞች ዋና ፋክተርስ ኦፍ ፕሮዳክሽን የሚገዙ ናቸው ማለት ነው። እነሱ ብቻ አይደሉም የሚገዙት፣ መንግስትም ይገዛል፣ ግን በዋናነት የሚገዙት እነሱ ናቸው። በዋናነት ደግሞ አምራች ናቸው ማለት ነው። ያመረቱትን ምርት ለገበያ የሚያወጡ ናቸው ማለት ነው ቢዝነስ ፈርም ላቸው። ሶ ቢዝነስ ፈርምስ ኮንሲስት ኦፍ ቦዝ ፕራይቬት ኤንድ ገቨርንመንት ኢንተርፕራይዝ። ቢዝነስ ፈርም ስንል የንግድ ድርጅት ስንል የግለሰብ ሊሆን ይችላል፣ የመንግስት ሊሆን ይችላል። ለምሳሌ የግለሰብ ሸራተን አዲስን ብትወስዱ ለምሳሌ የግለሰብ ነው፣ የሼ አሊ አላሙዲን ነው ራይት። ኢትዮ ቴሌኮምን ደግሞ ብትወስዱት የንግድ ድርጅት ነው። አላማው መነገድና ማትረፍ ነው። ሌሎች ተጨማሪ አላማዎች ይኖሩታል፣ ግን ዋናው ማትረፍ ነው፣ ለመንግስት ገቢ ማስገባት ነው። ስለዚህ ገቨርንመንት ኢንተርፕራይዝ ነው ማለት ነው እሱ ደግሞ። ሁለቱም ግን ምንድን ናቸው? የንግድ ድርጅቶች ናቸው። with ultimate objective of profit maximization right። ምናልባት የፕራይቬት ሲሆንና የመንግስት ሲሆን ያላቸው የሶሻል ሪስፖንሲቢሊቲ እኩል ላይሆን ይችላል። ነገር ግን ሁለቱም አላማቸው ማትረፍ እስከሆነ ድረስ የንግድ ተቋማት ነው ይባሉት ማለት ነው። ጉድ። ሶስተኛው ኢኮኖሚክ ኤጀንት ወይ ደግሞ ዲሲዥን ሜኪንግ ዩኒት ገቨርንመንት ነው፣ መንግስት። ኢን ኢኮኖሚክስ ገቨርንመንት ኢዝ ቴክን ኢን አ ሴንስ ኦፍ ጀነራል ገቨርንመንት ራይት። ስለዚህ አጠቃላይ ገቨርንመንት ነው ማለት ነው። ሰው ተመርጦ የሚሆን በሌላ መንገድ አገሪቷን እያስተዳደረ ያለው አካል ራይት። ሰላምን የሚያስጠብቀው አካል፣ ህጎችን የሚያወጣው አካል ራይት። የሀገሪቷን በጀት የሚያንቀሳቀሰው አካል፣ ፖሊሲዎችን፣ የንግድ ስርዓቶችን የሚያወጣው አካል ያው መንግስት ነው ማለት ነው። ሶ ዘ ገቨርንመንት ፐርቼዝ ጉድ ኤንድ ሰርቪስስ
from producer and factor services from households ስለዚህ መንግስት ለምሳሌ የመንግስት ቢሮዎች ጠረጴዛና ወንበር ይፈልጋሉ ከማን ይገዛሉ ከአምራቹ ከቢዝነስ ፈርሙ ይገዛሉ የመንግስት ደግሞ የተለያዩ ቢሮዎቹ አገልግሎት ይሰጣሉ ቀበሌ ላይ ወረዳ ላይ ሌላም ቦታ ላይ እነዚህን አገልግሎት የሚሰጡ ሰራተኛ መቅጠር አለበት ከየት ከሃውስሆልዱ right so it uses these commodities and factor services to produce free services such as police education medical facilities sanitation facility judicial service etc to the people in order to satisfy their combined needs of those services እነዚህ ነገሮች ለምሳሌ ፖሊስ የጤና ፋሲሊቲ በተለይ ፖሊስ ደህንነት ጋር ምናምን የተያዙ ነገሮች በግለሰብ የሚቀርቡ አይደለም የግድ መንግስት ማቅረብ አለበት እነሱ ደግሞ ለማቅረብ መንግስት ማለት ሰው መቅጠር አለበት የእቃ ማሟላት አለበት ማለት ስለዚህ መንግስት እቃዎችን ከቢዝነስ ፈርም ይገዛል ጉልበትን ደግሞ ከሃውስሆልድ ይገዛል ማለት ነው so general government gets its income mainly from taxes ለመግዛት ደግሞ የግድ ገቢ ያስፈልገዋል በዋናነት ደግሞ መንግስት ገቢ የሚያስገባው በምንድነው ማለት ነው በታክስ ነው ማለት ነው ለምሳሌ ሃውስሆልዱ ጉልበቱን ሸጦ ገቢ ሲያገኝ ለመንግስት ግብር ይከፍላል ቢዝነስ ፈርሙ እቃዎቹን ሸጦ ትርፍ ሲያገኝ ለቢዝነስ ፈርም ይከፍላል ማለት ነው right ስለዚህ በዚህ መንገድ መንግስት ገቢ ያገኛል ማለት ነው so the primary goal of national tax system is to generate revenue to pay for the government expenditure ስለዚህ በዋናነት የታክስ አላማ right ለመንግስት ገቢ ማስገባት ነው ማለት ነው መንግስት ደግሞ ያገኘውን ገቢ ለተለያዩ ወጪዎቹን ፋይናንስ ያደርግበታል ማለት ነው ስለዚህ ሶስተኛው የዲሲዥን ሜኪንግ ዩኒት መንግስት ነው ማለት ነው government so every citizen is responsible to pay taxes ማንኛውም ገቢ የሚያገኝ ዜጋ ያው ታክስ የመክፈል ግዴታ አለበት so በዋናነት ሰዎች ገቢ የሚያገኙት ያው ሀገር ሰላም ስትሆን ነው ስለዚህ መንግስት ደግሞ ሰላም የማስከበር ሴፍ ጋርድ የማድረግ ጉልበተኞች በኃይል ሌሎች ሰዎች የሰሩት እንዳይነጥቁ የማድረግ ሚኒመም ሪስፖንሲቢሊቲ እሱ ነው ማለት ነው so እሱን ለማድረግ ደግሞ የግድ ብር ያስፈልገዋል ሌሎች ነገሮችንም ይሰራል አይሰራም ያልኩኝ አይደለም ግን to the minimum ሰላም ያስከብራል ለዛ ደግሞ የግድ ፋይናንስ ያስፈልገዋል so ሰዎች ሀብት ቢያፈሩ ንብረት ቢያፈሩ under the protections of the government ነው ማለት ነው አለበለዛ የሆኑ ኃይል ያላቸው ሰዎች መተው ሊነጥቋቸው ይችላሉ ማለት ስለዚህ everybody ገቢ ካገኘ ገቢው ከተወሰነ ሌቭል በላይ ከሆነ ታክስ መክፈል አለበት ማለት ነው ስለዚህ ያንን ታክስ ደግሞ መንግስት መልሶ ከሃውስሆልድና ከቢዝነስ ፈርም ይገዛበታል ማለት ነው ጉድ ስለዚህ ቻፕተር 1 እንጨርሰናል ማለት ነው በቀጣይ ቻፕተር 2 ይዤ እመጣለሁ ከቻፕተር 2 በፊት ግን ሪቪው ኩዌስችኖቹን እንሰራላችኋለሁ እዛው ጥያቄ ላይ ያሉትን ቻፕተር 2 ላይ ቤዚክ ኢኮኖሚክ ፕሮብሌምስ ኤንድ ዘ ኢኮኖሚክ ሲስተም ነው እሱን በደንብ እናያለን አሁንም ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የተሰኘውን ቻናል ሰብስክራይብ እንድታደርጉ ጋብዛችኋለሁ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የተሰኘውን የቴሌግራም ግሩፕ እንድትቀላቀሉኝ ጋብዛለሁ ኢኮኖሚክስ ኤንድ ማቴማቲክስ በሀብታሙ የተሰኘውን የፌስቡክ ፔጅንም እንደዚሁ ጆይን አድርጉት ኢኮኖሚክስ በሀብታሙ የሚለውን የቲክቶክ አካውንትም እንዲሁ ተከተሉኝ በሁሉም የምናወራው ስለ ኢኮኖሚና ስለ ኢኮኖሚክስ ብቻ ነው ማለት ነው በጣም ነው ማመሰግነው እንግዲህ ላይክ ማድረግ ሼር ማድረግ ሰብስክራይብ ማድረግ እንዳይረሳ ምንም አይነት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ በጣም አመሰግናለሁ Thank you